كبراتنا كبران ياديا ميديا هاوس بيسابوج زاري سامنتاي يكويا زجيجتاچن نو بزي زجيجت ممهر نا اكتيفيست ملس ابراهيمن غابزنوال انكون دنا متا انكون دنا قويه وندماچن سامونون بزغنا غوبايه نبره كذا غا تايزو يا هاجراچن بوليتيكا هاجراي بوليتيكاو بزي يمجمريا غوبايه لا يمجمريا اندمونو متن معناتنو انت اند ممرم اند اكتيفيستو استي بزي لا يالهن مرادات بتكافلن بمجمريا ياو يبلزغنا بارتي هاجراي بارتي نو يتواقال بالفو مرجع درغو ሀገራዊ ምርጫ ተደርጎ አሸናፊ ሆኖ እንግዲህ መንግስት መመስረትን ድምጽ አግኝቶ ስልጣን ላይ ያለ ወይ መንግስትን ስልጣን ተቋጥሮ የሚመራ ፓርቲ ነው። ብዙዎቹ ጥያቄ አነሳሉ በዚህ ላይ እንም ጥያቄ አለኝ። የሆነ ሆኖ ግን አሁን ላይ ባለው ሁኔታ ስንገበግበው ስንመለከተው የተደረገው የመጀመሪያ የሆነ ጉባኤ አይ ቲንክ ጉባኤው የመጀመሪያ ነው ለፓርቲውና በዚያ ጉባኤ የተደረገው ነገር በተለይ አፕሪሼት ያደረኩት ነገር አለ። ለምሳሌ ከዘፊት በኢሃድግ ዘመንም በተለያዩ ጊዜያት አንዳንድ ነገሮችን ሲወስኑ ሲሰባሰቡ ተሰባሰቡ የሚባለውን ዜና ነው የምንሰማው እንጂ የተሰባሰቡ እንደተሰባሰቡ ማን ምን ተናገረ ምን እንደምለውን አናውቅም። ይሄኛው ግን ኦፕን መሆኑ ክፍት መሆኑ ማለት ነው ለህዝብ አሁን እቁጭ ብዬ በስካተር ነበር ምርጫ ሲካሄድ ውይይቶች ሲካሄዱ ሌሎች ሌሎች ነገሮችንም ማለት ነው በዚህ አሁን እንድንታዘብ እድል ሰጥቶናል ማለት ነው። ለምሳሌ እኔ ጥሩ ነገር ወይ መጥፎ ነገር ልሰራ ይችላል መጥፎ ወይ ጥሩ ነገር እየሰራው እንዳታውቅ አደረኩ አስተያየት መስጠት አይችልም። እንድታውቅ አድርገህ ግን መጥፎ ቢሰራ ይሄ ነገር መጥፎ ነው ማለት ይችላል እንድታውቅ አድርገህ ጥሩም ቢሰራ ልትሸልመኝ ይችላል ወይ ደሞ ልታደንቀኝ ይችላል ማለት ነው። ልክ እንደዚህ ብልጽግና የሚያደንቆም እንዲያደንቆም ምንቅፎም እንደነቅፎው ስብሰባውን ወይ ጉባኤውን ክፍት ማድረጉን ጥሩ መሻሻል ነው ብዬ አይቻለሁ። ሌላው እንግዲህ የማከላይ ኮሚቴ ባላተንም የስራ አስፈጻሚ አባላትንም 45 ስራ አስፈጻሚና ወደ 200 ምናምን የማከላይ ኮሚቴ አባላት አስመርጧል። የምርጫው መንገድ ሞሮርለስ የተሻለ ነው የተሻለ ነው ኮምፔር ምናደርገው ራሱን ይሄኛው ፓርቲ በፊት በኢሃድግ በመልስም ከነበረበት ጊዜ ጋር ነው አሁን እንጂ ከዚህ ወስደን አሜሪካ ላይ ወይም የሰለጠ ነገር ላይ አለው ካለው ሲስተም ጋር አላነጻጸርም። ግን እዙ ራሱን በራሱ ስናየው ለውጥ አለ። እንዳድያም ደግሞ سنመለከት በማከላይ ኮሚቴ በአንድ ሀገርን የሚመራ የሀገር መንግስት በሚመራ ፓርቲ ማከላይ ኮሚቴ ላይ አምስት ሰዎች እና በስራ አስፈጻሚዎች ከ45ቱ አንዱ ያህዲያ ልጅ ነው ተወላጅ ነው አይ ቲንክ የተከበረው አቶ መለሳ አለሙ ማለት ነው። መለሳ አለሙ ከስራ አስፈጻሚ አባላት አንዱ ሆነው ተመርጠዋል። እንዲሁም እሳችን ጨምሮ ዶክተር እርጎጌ ዶክተር ድላሞ ቶሬ አቶ አክሊሉ ታደሰ እና አቶ ሰንታይ ወልድምከል አንድ ላይ ሆነው አምስት የስራ አስፈጻሚ አባላት ሆነው ተመረጡበት አለ። ከላይ ኮሚቴ አባላት አዎ አባላት ሆነው ተመርጠዋል። ከሌሎችም ብሔረሰቦች እንደዚህ የተመረጡበት ሁኔታ አለ። ሌላውን ነገር እየቆየ እንግዲህ በዚሁ በእነዚህ ቀናት ነው ተደረገውና የተመለከተ ነው። ሌላውን እየቆየ ሲሄድ እስክንረዳው ድረስ ለአሁኑ ይሄንን ተመልክቻለሁ። ግን ምንድነው እዚህ ጋር የተመረጡ ኮሚቴዎች ባለፈው ቀደም ከቀረጸው በፊት አንተም ስታወራኝ እንደነበረ ከአማን አማኑኤል ደምቀ አወቁ አማኑኤል ደምቀ ከጓዴ ዝግጅት እኔ በተለይ በመለስ አብርሃም ላይቭ በነበረው ተከታትዬ ነበርና ከዛ ጋርም ታይዞ መታነሰው ነገር ካለ አው እሱ ጋር እኔና አማኑኤል ደምቀ አንድ ላይ ሆነን ነው ያው ተነጋግረን ነው ላይቭ ገብተን ዲስከስ ያደረግነውና በስፋት ያነሳነው እንደውም ተካትለ እንደነበር ነግረኛል። የሀዲያ ህዝብ ሰፊ የሆነ ጥያቄ አለ ውዝፍ የሆነ ጥያቄ ከደርግ ከክርስቲያ ከኃይለ ሥላሴና ከምኒልክ ዘመን ጀምሮ ማለት ከዛን ጊዜ ጭቆና ጀምሮ ጭቆና እንደነሳለተና ለነጻነት ጥያቄ ያቀረበ የታጋለ ያለ ህዝብ በደርግና በኢሃድግ ለማነትም ለልማትም እና ለሌሎችም ጉዳዮች ለህልውና በአጠቃላይ ሲታገል ነበር ህዝብ ነው። ያ ትግል እስከ ብልጽግናም ደርሷል። አሁንም ሜይ ኮኔክሽን ላይ መለሰ አማኑኤል ደምቀና የትናየት አንተ ራስህ አንድ ላይ ሆነን የምናረጋቸው እንቅስቃሴዎች አሉ። ምናልባት ወደ በኋላ ከተየከኝ ማባራ ሊሆናል። እሱ እንቅስቃሴ ላይ ለማጣራት ለማወቅ እንደቻልን በርካታ ወረዳዎች እና ከተማ አስተዳደሮች ያ ወረዳዎችና ከተማ አስተዳደሮች ላይ በርካታ ውዝፍ ጥያቄ ያለው ህዝብ እንዳለ ተመልክተናል። ይሄንን ጥያቄ ለማስመለስ ይሄ ጥያቄ እንድመለስ ለማድረግ አደራቸውም ታሪካዊ አደራቸውን አላፍነታቸውን መወጣት አለባቸው። እነዚህ አምስቱም
የማከላዊ ብልጽግና ፓርቲ ማከላዊ ኮሚቴ አባላትና አንዱ የሥራ አስፈጻሚ አባል ማለት ነው። ይሄንን ስንናገር ነበር ማለት ነው። ይሄንን ነው በስፋት ተናገር ነው። ግን አሁን ላይ መንግስት ወጥቆል የፌደራል መንግስት ወይም ደግሞ የብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች ወይም ሥራ አስፈጻሚው እነዚህ ያድያ ተወካዮች የብልጽግና ፓርቲ ማከላዊ ኮሚቴ አባል የሆኑ ያድያ ተወካዮች የዚህን የውዝፍ ጥያቄ ባለቤት የሆነውን ህዝብ ጥያቄ ይዞ ሲሄዱ ማስተናገድ መቻል አለበት የሚል ፊሊንግም ተሰምቶኛል። እዚህ ጋር ግን አንድ ጥያቄ እኔ መጠየቅ መፈልጋው እነዚህ ሰዎች ለክልል ምክር ቤትም ሆነ ለፓርላማው ለኢትዮጵያ ፓርላማ ተመራጮችም ጭምር ናቸው። ከዶክተር ዲላሞና ከመለሰለሙ ለአዲስ አበባ ተመራጭ ናቸው እነሱ። እነዚህ ግን ሌሎቹ ዶክተር ኤርጎጌም አክሊሉም የአዲስ አበባ ነው። ዶክተር ኤርጎጌና ሰንታየው ግን የዞኑ የአዲያ ዞን ቀጥታ ተወካዮችም ናቸው። ከዚህ አንጻር ተወካይ በፓርላማም ሆነ በክልል ምክር ቤት ይህን ጉዳይ ለስራ አስፈጻሚ እንደሚመች አርጎ ለማዕከላዊ ኮሚቴ አባል ለሆኑትም እንዲመች አርጎ ከማምጣት አንጻር የነሱ ሙና የጎላ ሙና አለበት የሚል እምነት አለኝ። ምክንያቱም በምክር ቤትም እየተጠየቀ በፓርላማም እየተጠየቀ ያለ ጥያቄን የስራ አስፈጻሚ አካል የሆነው ግለሰብ እንዲያነሳ መሰረት ሊኖረው ይገባል። በዚህ ጉዳይ ላይ አንተ ምን ትላለህ? እኔ በተለይ እነዚህ ሰዎች ደብል ኃላፊነት እንዳለባቸው ነው የሚሰማኝ። ስፔሻሊ የሀዲያ ዞን ተወካዮች የነበሩት ዶክተር ኤርጎጌ ተስፋዬና ክብርት ዶክተር ኤርጎጌ ተስፋዬና አቶ ስንታየው ወልደሚካኤል ሁለቱም በዞን ደረጃ ኮምፒት አድርገዋል። የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት ላይ ነው ኮምፒት አድርጎ እንግዲህ ጆይን ያደረጉ ይመስለኛል። ህዝብ ተወካዮች ምክር ቤት ላይ የሚሰበሰቡ ሰዎች የህዝብ ወካዮች ናቸው፣ እንደራሴዎች ናቸው፣ ህዝብን ወክለው የሚናገሩ ናቸው ማለት ነው። ዶክተር ኤርጎጌ ዝም ካለች አቶ ድላሞ ሶሪ አቶ ስንታየው ወልደሚካኤል ዝም ካለ ሀዲያ ዝም እንዳለ ነው የሚቆጠረው። ዶክተር ኤርጎጌ ፓርላማ ገብታ ካልጠየቀች ሀዲያ እንዳልጠየቀና እንዳልፈለገ ነው የሚቆጠረው። ዶክተር ኤርጎጌ ከጠየቀች ደግሞ ሀዲያ እንደጠየቀ ነው የሚቆጠረው። ስለዚህ እንደ ህዝብ ተወካዮችም እንዲሁም ደግሞ እንደ ፓርቲ አባላትና እንደ ማዕከላዊ ኮሚቴ አባላትም ህዝብን ወክለው የሀዲያን ህዝብ ወክለው ለመናገር ለመወሰን የዲሲሽን ሜኪንግ የምንለው በፖለቲካው ትልቁን ስፍራ የሚይዘው እሱን ለማድረግ ነው እዛ የተቀመጡት። ደሞዝ እንዲከፈላቸው ወይ ዝናቸው እንዲወጣ ወይ ሌላ ነገር በሌሎች ዘንድ ተጽዕኖ ፈጣሪ ሆኖ ለመኖር አይደለም፣ የሀዲያን ህዝብ ጥያቄ ለመመለስ የሀዲያን ህዝብ ድምፅ ለማሰማት ነው እዛ የተሰበሰቡት ማለት ነው። ስለዚህ ያላቸው ኃላፊነት ደብል ነው ብዬ አስባለሁ። ድርብ ኃላፊነት ነው እንደ ፓርቲ አባላትም እንደ ህዝብ ተወካዮችም ማለት ነው። ያላቸውን ኃላፊነት አውቀው በጥንካሬ ቢሰሩ የሚል ሀሳብ ነው ያለኝ። ብልጽግና ፓርቲ ውስጣዊ ጥንካሬን እና ውስጣዊ ችግሮችን ለመፍታት ሪፎርምና የተለያዩ ራሱን የማደስ ስራዎችን እየሰራ ነው ያለው። ከዛም ተነስቶ ውስጣዊ ድርጅት ለማጠናከር አንጻር ሪፎርም ላይ እንዴት ታያለህ አንተ? የተሰናበቱም አሉ፣ ሹመት የተሰጣቸው አሉ፣ ሌሎች አይነት ማስተካከያዎች ሪፎርም የሚመስል ነገር ተመልክተናል። ይህንንም አይሆኔ ወደ ክልልና ወደ ዞን መውረድ እንዳለበት ነው። በዛ አንግል ነው ማየው መውረድ እንዳለበት። እኔም ጥያቄ ባይዜ እሱ ነው። ኦኬ። ስለዚህ ወደ ክልልና ወደ ዞን መውረድ እንዳለበት፣ ወደ ዞንና ወደ ክልል ስወርድ ወይም ወደ ክልልና ወደ ዞን በተዋረድ ስወርድ ሪፎርም ማድረግ አለበት። እንደኔ ባጭሩ ሙሉን ጠርጎ ማንሳት ነው ያለበት። ከክልልም ከዞንም ሙሉን ጠርጎ መሰለ አለበት ሲባል ሀገራችን በአፍሪካ በህዝብ ብዛት ሶስተኛ ሀገር ናት። የተማረ ሰውም አለ በየአካባቢው ፖለቲካን የሚከታተሉ የሚያውቁ ቅን የሆኑ ሰዎች ህዝብን ለማገልገል የሚችሉ ሰዎች በጣም በርካቶች አሉ። የሀዲያን ነው ማንሳት የምፈልገው እዚህ ጋር በርካታ ምሁራን ተገፍተው ሸሽተው እንደውም ፈርተውም ያሉ አሉ። ለምን? ምሁራንን የሚያቀርብ ህዝብን ሰርቭ ለማድረግ ስሜት ያለውን ሰው ስሜትም እውቀትም ተሰጥኦም ያለውን አይነት ሰው የሚያቀርብ አይደለም፣ የሚገፋ ትችት የሚቀበል አይደለም። ስልጣንን የተወሰኑ ሰዎች በአጋጣሚም ቢሆን ይምጡ፣ ከዛ ዘመድ ያክስት የአማች ምናምን እንደዚህ ተሰባስበው የሚቀመጡበት ነው። ዝምድና እንኳን ወይም ዝምድናና አማችነት ባይኖርም ዝምድናና አማችነት ባይኖር እንኳን ከመጡ በኋላ ይሰበሰባሉ፣ በቡድንተኝነት ማለት ነው። ያንን የሆነ ቡድን ይመሰረታሉ። ያ ቡድን ሌሎችን የሚገፋ የሌሎችን መልካም ነገር ከሆነ የሚገፋ የነሱን ግን ክፉ ነገር ቢሆን እንኳን አፕሪሼት የሚያደርግ አይነት ቡድን ይሆናል ማለት ነው።
ኢንዲያን ነገር ነው እስከዛሬ سنመለከት የቆየ ነው ስለዚህ እንደነ ያሪያን حزب ውዝፍ የሆነን ዘርፈ ብዙ ጥያቄ ለመመለስ በሙሉ ሙሉ ሙሉ ዞኑ ሙሉ ሴክተሮች ከዞኑ አስተዳደር ጀምሮ እስከ ወረዳ ድረስ ሙሉ ሴክተሮች ሪፎርም ተደርገው እንደ حزبን እኮ የሚያሳትፍ አይነት አይደለም አስተዳደር ስርዓቱ መዋቅሩ ስርዓት አሁን መዋቅሩን በሚመሩ ሰዎች እጅ ላይ ያለው መዋቅር حزبን የሚያሳትፍ አይደለም حزب ተዋይቶ አናቅም حزب ሲዋይ ሰምተንም አናቅም አይተንም አናቅም ተሳትፈንም አናቅም በራሳችን ነፃ የሚዲያ መስመር ካፍተን سنናገር ጭምር አሳዶ የማሰር ዝም በለይ ማለት ነገር አለ እና እንዲህ ያሉ ጉዳዮችን سنመለከት ሪፎርም መደረግ አለበት በክልልም በዞንም መንግስት እንደፊቱን ወደ ደቡብ ክልል ወደ አድያ ወደ ለሎችም ተበዳይ حزب ዞኖች ቢያዞርና በፌደራል ደረጃ ብዙ ጊዜ ለውጦችን ያው የሌማት ይሁን የፖለቲካ ይሁን የኢኮኖሚ ለውጦችን በፌደራል ደረጃ እና ያለ ወደ ክልልና ወደ ዞን ሲወርድ ብዙ አናይም ስለዚህ ይሄ ለውጥ ወይ ይሄ ሪፎርም የሚመስል ነገር ወደ ዞንና ወደ ክልል ቢወርድ ራሱ መልካም ነው ምን አመላካት ነው ያለው በጣም ደስ የሚል ማብራሪያ ነው የተሰጠው ከዚያ ፊት ከመልካም አስተዳደርም ጭምር ከልማት አኳያ ያነሳናቸው ወይም ሄደን ለማየት የሞከርነው ሜ የሚባለው ኮኔክሽን ሜ የሚባለው ኮኔክሽን አማን መለሰ እንደ የትናይት ከኔም ጭምር ማለት ነው እየሰራን ያለንበት ሁኔታ አለ ከዛ ጋር ተያይዞ ፕሮጀክት የፌደራል ፕሮጀክት የሚሰሩ መንገዶችን ሆስፒታሎችን ለማየት ሞክረናል ያዲያ ጥያቄ ያዲያ ህዝብ የመጠየቅ ችግር ኖሮበት ነው ያማራሩ ቁርጠኝነት ነው የሚለውን ለማንሳት ሞክረናል ከዚያ ፊትምና ከዚያ አንጻር እኛን ደግሞ ይሄን ነገር ስናነሳ የመፈረጅ ኢቨንፍ ከተለያዩ ነገሮች ጋር ተልኮ ተሰጥቷቸው ይሄ ማለት አሁን እኛ ለማት መሰራት አለበት ስለ እንኳን የመፈረጅ የሚፈረጅ አማራሪ እየተፈጠረ ያለበት ሁኔታ አለ ለማትን ከመመለስ ይልቅ እነዛ እንዲናቸው የሚሉ ነገሮች አሉና እንደ አንተ ይሄን ነገር እንዴት ታየዋለህ አኔ ከዘፍት በኔ በግል የፌስቡክ ገጼ ወይም መለስ አብራም በመለውም ገልጭ ያለው ጽፍ ያለው ተናገር ያለው እዚህ ጋር አሳጥር ለማድገም ያህል የምንነደርገው ነገር በቀናነትና በቀጥታ አሲቲዝ ከመመልከት ይልቅ ጋልብጦ ለመረዳት መሞከር የድሮ ያለፈ ፋሽን ነው በነገራችን ላይ ምን አስቦ ነው ጀርባው ይጣና እነዚህ ታሊኩ አላችሁ የሚባለው ነገር ሁሉ የአዲጋዊ የሆነ በነገ እነዚህ ሰዎች አዲጋውያን ዳይደናውያን እንደሆኑ የሚያሳይ ነው እንዲሚፈረጁ ሰዎች ማለት ነው እኛ ጀስት አካባቢያችን ላይ የምንመለከተው ነገር የህዝብ ጩኸት የህዝብ መበደል ከአቅም በላይ ስለሆነብን ዝም ብለን ከመኖር የት ልንኖር ከተማችንም አባራ ነው አባራ ለብሰን አባራ ጎርሰን ነው የምንውለው ገጠሩ መሄድ አትችልም መንቀሳቀስ አትችልም ሐራስ አምና ራስ አልኩኝም ወደ ተራስ ተናለች ነፍሰ ጦር ይጨነገፈባት ነው በስርዓት ጤና ጣቢያ ገብታ መውለድ አይችልም ሆስፒታልም ችግር አለበት ጤና ጣቢያ ችግር አለበት መንገዱ ወደዛ ችግር ወዳለበትም የምንደርስበት መንገድ ችግር አለበት ገበሬ ይሄን ማውጣት አይችልም የታመመ መታከም አይችልም የመንገድ ችግር ብቻ አይደለም የውሃ ችግር ሰሞኑን ሆሳና ላይ ውሃ የጠጣ ነው እንዴ እዚያው ሆሳና ነው ያለው እየጠጣ ነው የለም ምንድነው ችግሩ ሲባል ግልጽ አይደለም የውሃ ችግር የመንገድ ችግር የመስረማት ችግር የስራ አጥነት ችግር እኛ ጋር በቃ በአጠቃላይ ሁሉም ነገር ላይ ችግር አለ ሁሉም ነገር ችግር ነው ይሄንን ችግር አውጥተን ለህዝባችንም ማሳይተን ለመንግስታችንም ማሳይተን ምላሽ ቢገኝ ፎይታ ብናገኝ በጥቂቱ እንኳን ቢሆን ብለን ስንሞክር አዎ ይሄ ችግር አለ እኛ ጋር ግልጽ ነው እነዚህ ልጆች ይሄንን ችግር አውጥተዋል ይሄ ትክክል ነው ብሎ ለሚመለከተው አካል ሄደው ይሄንን ቪዲዮ ይሄንን ጽሑፍ እንደው ይዞ ማሳወቅ ሲገባቸው በቃ ታሊኮ ተቀብሎ ነው እኛን ከስልጣን ለማውረድ ነው ስግብግብነት እኮ ነው ስልጣንን መውደድ ነው በቃ የመንገድ ችግር ሲታወራ እኔ ከስልጣን ሊያነሳ ስልጣን ይወዳል ወንበሮ ዳጅነት ነው ከስልጣን ቢነሳ ምን ችግር አለ አሀ ሌሎች ስለተነሱ ነው እሱ ተቀመጠው እሱስ ቢነሳ ሌላው ይቀመጣል ይሄ በአለም ደረጃ ያየነው ያለ ነው ለስልጣን መሳሳት መስገት ለምንድነው ሲባል ደግሞ ስልጣን የሚሰጠቀ ስላለን ስልጣን ላይ ቁጭ ብሎ ዝም ብሎ ያገለግለ ቢሆን ስልጣን ላይ ቁጭ ብሎ ገንዘብ ግዜ ጉልበት ይያወጣ ቢሆን ለስልጣኑ አይሳሳም ከዚህ መነሳት ስለማይፈልግ ይፈራል እሱን ለማስነሳት ከሆነ አካላት ተልኮ ተቀበለን ምንንቀሳቀስ ይመስላል ባጭሩ ግን ምን ልነውለው ግዜ ይመልሰዋል እኛ እየሰራን እንቀጥል እነሱም እየፈረጁን ይቀጥሉ መጨረሻ ላይ ግን ግዜ ይመልሰዋል የምን ነው ለአድማጭ ተመልካች ማስተላለፍ የምፈልገው በለኩል ይሄ ነው ያው ስራችንን በዚያ አጋጣሚ የምንቀጥል መሆኑን ከኔም ከአማን ጀነራልም ጭምር ከልብ ተነሳስተን እንደሆነ እኔም ለመግለጽ ሞክ ፈልጋለሁ መምህር መለሰ አብርሃም አክቲቪስት ጭምር እዚህ መጥተ በኮያ ፕሮግራም ላይ
ለሰጠው ማብራሪያ እና መሰግናለን። በዩቲዩብ ቻናላችን ገብታችሁ ሰብስክራይብ ያደረጋችሁ ሀዲያ ሚዲያውስ የሚል የፌስቡክ ፔጅም አለን በዛም እንድትከታተሉ ጠይቃለሁ። ኤኮያ የሚባለው ፕሮግራም በሳምንት ቀዳሚና ሮብ የሚቀርብ ሲሆን በመሽቱ 1 ሰዓት በጉጉት እንድትጠብቁን ስል ቸር እንሰብት መልካም ጊዜ አመሰግናለሁ።